በአዲስ አበባ ባለፉት 6 ወራት ከደረሰው የእሳት አደጋ ጋር ተያይዞ 20 ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን የከተማዋ ፖሊስ ኮሚሽን አስታወቀ። በአዲስ አበባ ከተማም ሆነ በተለያዩ አገሪቱ አካባቢዎች ከቅርብ ጊዜያት ወዲህ በተደጋጋሚ ከሚሰሙ አደጋዎች መካከል የእሳት አደጋ አንዱ ነው። በተለይም የእሳት አደጋው በገበያ ማዕከላትና በሌሎችም ቦታዎች በሚከሰትበት ጊዜ ከፍተኛ የንብረት ውድመት ከማስከተሉ ጋር ተያይዞ በርካታ የህብረተሰብ ክፍሎችን ለከፍተኛ ችግር ሲዳርግ ይስተዋላል። ከዚህም ባለፈ የእሳት አደጋው በአገሪቱ ኢኮኖሚ ላይ የሚያስከትለው ጉዳትም በቀላሉ የሚገመት አይሆንም። ከዚህ ጋር በተያያዘ ከኢዚያ ጋር ቆይታ የነበራቸው በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲኮ ፋንታ እንዳሉት በከተማዋ ከሚከሰቱ አደጋዎች መካከል የእሳት አደጋ ከፍተኛውን ስፍራ ይዛል። ከእሳት አደጋ ጋር በተያያዘ 22 ግለሰቦች የተጠረጠሩ ሲሆን ከነዚህ ውስጥም 20ዎቹ በህግ ቁጥጥር ስር መዋላቸውንና ቀሪ 2 ተጠርጣሪዎችም በህግ ቁጥጥር ስር ለመዋል ፖሊስ እየሰራ መሆኑን አመልክተዋል። 175 የተለያዩ የእሳትና የተለያዩ አደጋዎች ናቸው የተከሰቱት። ከዛ ውስጥ 110 የእሳት አደጋ ነው ያልኩት ከመነሻ ላይ ነው የባለፉት 6 ወራት እንዲህ ሲገልጽ። ከዛ የተያዙ አሉ። በዚህ አሁን በእሳት አደጋው ላይ ጠቅላላ ወደ 22 የሚሆኑ ተጠርጣሪዎች ነው የነበሩት። 24 በድርጅቶችና ተቋማት ላይ የደረሱ አደጋዎች የእሳት አደጋዎች። ከዛ ውስጥ ነው 22 ተጠርጣሪ የነበረው 20 ተይዟል። ያልተያዙት 2 ናቸው። በከተማዋ ለሚስተዋለው የእሳት አደጋ መበራከት የተለያዩ መንስኤዎች መኖራቸውን የገለጹት ኮማንደር ፋሲጋው በተለይም በህብረተሰቡ ዘንድ የሚስተዋለው ቸልተኝነት ከኤሌክትሪክ አጠቃቀም ጋር ተያይዞ የሚስተዋለው ክፍተትና በሌሎችም ምክንያቶች መሆኑን ተናግረዋል። በአብዛኛው ቦታ ላይ ያለው የእሳት አደጋ በተለያዩ ምክንያቶች ነው የሚል ነው የምርመራ ውጤቱ የሚያሳየው። አንድ ወደ 4-5 የሚሆኑ ውጤቱ አይታወቁ ይንበሩዋል። ከዛ ውጭ በአብዛኛው በቸልተኝነት ነው የሚል ነው የሚያሳየው። ነገር ግን ይሄ ባል ምናልባት የአደጋው የእሳት ቋጠሮ መንስኤው አይታወቅም ያለው ኢፍ ሆን ተብሎ ሊሆን ይችላል። ምክንያቱም በፎረንሲክ ምርመራ ውጤቱ አይታወቅም ብልም በተለያዩ ማስረጃዎች በሰው በአካባቢ ማስረጃዎች ተደግፈው ሆን ተብለው የደረሱ ናቸው የሚል ሊታወቅ ይችላል። ያው እሱም ጊዜ ይፈጃል ምርመራ ስለሆነ ማለት ነው። የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን የህዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነ በበኩላቸው በከተማ አስተዳደሩ ባለፉት 6 ወራት በደረሱ የእሳት አደጋዎች ከ157 ሚሊዮን ብር በላይ ግምት ያለው ንብረት መውደሙን ተናግረዋል። በህብረተሰቡ በጸጥታ አካላትና በኮሚሽኑ ቅንጅታዊ ስራ ከ1 ቢሊዮን ብር በላይ ግምት ያለው ንብረት ከእሳት አደጋ ማትረፍ መቻሉንም አክለዋል። ወደ 157 ሚሊዮን 883 647 ብር ያው ጉዳት የደረሰበት ነው። በተደረገው ከፍተኛ ርብርብ ወደ 1 ቢሊዮን 411 ሚሊዮን 610 ሺህ ንብረት ለማትረፍ የተቻለበት ሁኔታ ነው የነበረው ማለት ነው። 2012 6 ወርና 2013 26 ወርን ስንመለከት እሳትን ስንመለከት በ2012 6 ወር ላይ 137 አደጋዎች ነበር የተከሰቱት። በ2013 121 አደጋዎች ናቸው። ያው በ16 አደጋዎች የቀነሰበት ሁኔታ ነበር የነበረው። በከተማ አስተዳደሩ የእሳት አደጋው እያስከተለ ያለውን ጉዳት ለመቀነስና በቅርበት ለመቆጣጠር እንዲያስችል ቅርንጫፍ ጽህፈት ቤቶችን ለማስፋት እየሰራ መሆኑን ተናግረዋል። ከአዲስ አበባም አልፈን ነው አገልግሎት እየተሰጠ ያለው። አሁን በኦሮሚያ ልዩ ዞን ባሉ በአዲስ አበባ ዙሪያ ባሉ ከተሞች በሙሉ አገልግሎቱን የሚሰጠው የእኛ መስሪያ ቤት ነው። እነዚህንም አሁን አካቶ ስራውን በተቀናጀ ሁኔታ ለመስራት የግድ ተጨማሪ ቅርንጫፍ ያስፈልጋል። ስለዚህ እነዚህን ተጨማሪ ቅርንጫፎችን በቅር ተይዟል። እንግዲህ በዚህ አመት ወይም ደግሞ በሚቀጥለው አመት ተጨማሪ ቅርንጫፎችን እንከፍታለን ብለን ተስፋለን። በከተማ አስተዳደሩ ባለፉት 6 ወራት 199 አደጋዎች መመዝገባቸውንና ይህም ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር በ50% ዝቅ ያለ መሆኑን ከእሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን የተገኘው መረጃ ያመለክታል።